በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን በጌታ የተወደዳችሁና የተከበራችሁ በሀገር ውስጥም ሆነ ከአገር ውጭ የምትኖሩ ኢትዮጵያውያን የክርስትና እምነት ተከታዮች ከሁሉ በማስቀደም አምላካችን እግዚአብሔር ምረቱንና ቸርነቱን አብስቶልን በሰላምና በጤና ጠብቆ ለ215 ዓ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በአል ስላደረሰን ለእርሱ ምስጋና ክብርና ውዳሴ ይድረስ እያልኩ በራሴና በኢትዮጵያ ወንጌላዊት ቤተ ክርስቲያን መካን ኢየሱስ እንኳን ለብርሃነ ልደቱ አደረሳችሁ በማለት መልካም ምኞቴንና የተሰማኝን ደስታ ሊገልጽላችሁ ወዳለሁ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት መታሰቢያ በአልን። በየአመቱ የምናከብረው ፈጣሪያችን እግዚአብሔር ለሰው ልጆች ሁሉ ያለውን ታላቅ ፍቅር የገለጸበትና ቅዱስ ትእዛዙን በመተላለፍ በኃጢአት የወደቀውን የሰው ልጅ ከራሱ ያስታረቀበትን መለኮታዊ የማዳን ስራ ምስጋናን በተሞላ መንፈስ በማሰብ ነው የክርስቶስ ልደት በአል። አንድ የሚያስታውሰንና የሚያስተምረን መሰረታዊ ቁም ነገር እርቅና ሰላምን ተክቶ መፈለግንና ለዚህም የሚገባውን ዋጋ ለመክፈል መወሰንን ነው መጽሐፍ ቅዱሳችን እንደምናገረው እንደሚያስተምረው የሰው ልጆች በበደላቸው ምክንያት ከእግዚአብሔር ጋር የነበራቸው የቀደመው መልካም ግንኙነት በመቋረጡ የጠላትነት ህይወትን ይኖሩ ነበር ከዚህ የተነሳ ሰው የራሱን ህይወት መታደግ ባለመቻሉ እግዚአብሔር በራሱ በክርስቶስ በኩል በስብናው ወደ ሰው ልጆች መጣ ወደ ሰው ሰፈሪም ገባ ወንጌላዊ ዮሐንስ እንደመሰከረው ቃሌም ስጋ ሆኔ በመካከላችንም አደሬ፣ እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን ጌታችን ኢየሱስ ክርስቶስ መለከት ሆኖ ያለ በሰው ህይወት መካፈልን ወደደ ክብሮኔም በመተው ዋጋ በመክፈል እግዚአብሔርና በሰው እንዲሁም በሰውና በሰው መካከል የነበረውን ልዩነት አስወገደ የተከበራችሁ የሀገራችን ህዝቦች የተከበራችሁና የተወደዳችሁ ህዝበ የክርስቶስ ልደት እንስናከብር ስናከብር የክርስቶስን ፈለግ ከመከተል ያለፈ ምንም ነገር የለም በተለይም ምድራችን ሰላምንና መረጋጋትን እጅግ ተጠምታ ባለችበት በዚህ ወቅት ልዩነትንና የልዩነትን ክፉ ውጤት ለማስታረቅ መከፈል የሚገባው ዋጋ ከዛ ውጭ ምንም ሊከፈል የሚገባ ትልቅ ነገር የለም ሰላምና አንድነት ለበዓሉ አከባበር ልንከፍል ከሚገባው በላይ የላቀ ሊሆን ይገባል እግዚአብሔር በራሱ ድንቅ አሰራር በመለኮታዊ አሰራሩ የእርቅን ስራ ሰርቶ ሰላምን በሰው ልጆች እና በራሱ መካከል እንዳወረደ ሁሉ እና በዚህ መለኮታዊ አሰራሩም ሰው ከአምላኩ ሪቆ እያለ ወደ እግዚአብሔር ለመቅረብ ጸጋ ያገኘበትን እያሰብን እኛም በበኩላችን ማድረግ የሚገባንን ልናደርግ ይገባል ብዙ ሰዎች ብዙ ወገኖቻችን በብዙ አይነት መልኩ በጨለማ ህይወት ውስጥ ይኖራሉ ኑሮም በከበደበት ሁኔታ ውስጥ ይመላለሳሉ ነገር ግን ደግሞ ከእግዚአብሔር ዘንድ ለሰው ልጆች የተሰጠ ተስፋ አለ በነቢዩ በኢሳያስ በኩል በጨለማ የሄደ ህዝብ ብርሃን አየ በሞጥ ለአገርም ለኖሩ ብርሃን ወጣላቸው ተብሎ እንደተነገረው በዚህ የተፈጻሚነት ባገኘው የትንቢት ቃል ብርሃን የሆነው ጌታችን ኢየሱስ ክርስቶስ ከቅድስት ማርያም ድንግል ማርያም ስጋ ነስቶ በዚህ አለም በመወለዱ የሰው ልጅ ህይወት ከጨለማ ወደ ብርሃን ከሞት ወደ ህይወት ተቀይሮ በእግዚአብሔርና በሰው እና በሰው መካከል ሰላም ወረደ ስለዚህም ወንጌላዊ ሉቃስ እንደመሰከረው ሰላም የሰማይ መላእክትና አይላፋት ሰላም በምድር ለሰው ልጆችም ሁሉ በጎ ፈቃድ ይሁን ብለው በዝማሬ የአድሱን ብርሃን መፈንጠቅ አበሰሩ አወጁም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካን ኢየሱስ በሀገራችን በሰሜኑ ክፍል በተለይም በትግራይ ክልል የነበረው ጦርነት በምክክር በሰላምና በእርቅ እንዲቆም ጥሪ ስታቀርብ እንደነበረች ይታወቃል መንግስታችንና የመንግስታችን አመራሪም ጉዳዩ ከምመለከታቸው ጋራ በመነጋገር ይህ ችግር በምክክርና በእርቅ እንዲፈታ ቁርጥ ውሳኔ በማድረግ ባደረጉት የእርቅና የምክክር ሂደት እነሆ ሰላም በሰሜኑ የገራችን ክፍል ወርዷል ስለዚህም መንግስታችን ለወሰደው ቆራጥ እርምጃና ማስተዋልንና መሰጠትን በተሞላ ውሳኔ ቤተ ክርስቲያናችን ከፍ ያለ ምስጋናን ልታቀርብ ትወዳለች በዚህ ረገድ ደግሞ የተሰማትንም ደስታ ልትገልጽ ትወዳለች የምመናኑን ጸሎትና ምልጃ የምሰማ አምላካችን እግዚአብሔር ይህንን ስላደረገ ክብር ምስጋና ለእርሱ ብቻ ይሁን እንላለን በጦርነቱ ብዙ ዋጋ ተከፍለዋል ለእርቁ ዋጋ እና ይህንንም ተከትሎ የሚመጣው በረከት ግን በእጅጉ የላቀ ይሆናል የተጀመረው የሰላም ስምምነት አፈጻጸሙም በሚገባ ተተግብሮ የእርስ በርስ እልቂት እንዲቆም የሰብአዊ ድጋፎች የመድኃኒት አቅርቦቶች የተለያዩ ፋሲሊቲዎች አሁን ከጅምሩ እንደታየው እስከ መጨረሻ ድረስ በደንብ እንዲከናወኑ ቤተ ክርስቲያን ጥሪዋን ታቀርባለች በሂደቱም በትኩረት ለመሳተፍ ዝግጁ እንደሆነች በዚህ አጋጣሚ ለመግለጽ ወዳለሁ በሌላ በኩል ግን በሚራቡና በደቡቡ የአገሪቱ ክፍሎች በተለይም በአራቱ የወለጋ ዞኖች ያለው የጸጥታ ችግር በየዕለቱ የሚፈሰው የንጹሐ የሚጠፋው የዜጎች ህይወት የሚወድመው የመንግስትና የግለሰቦች ንብረት ጉዳይ ከወትሮው በተለየ መልኩ ትኩረት የሚሻ መሆኑን ቤተ ክርስቲያን አበክራ ልታስገነዝብ ትወዳለች ስለዚህም በሰሜኑ ክፍል የሚታየው የታየው የሀላፊነት መንፈስ ወይም ሀላፊነትን የተሞላ እርምጃ በዚህም ምክንያት ደግሞ የወረደው የእርቅና የመረጋጋት የሰላም መንፈስ በዚህ በምዕራቡና በደቡቡ የሀገሪቱም ክፍል እውን እንዲሆን በተመሳሳይ ሁኔታ የእርቅና የሰላም ድርድር በእነዚህ አካባቢዎችም እንዲጀመር ቤተ ክርስቲያን አሁንም ደግማ ጥሪዋን ታደርጋለች በአሁኑ ሰዓት በሀገራችን በተለያዩ አካባቢዎች ከተፈጠሩት አለም መግባባቶች የተነሳ ቁጥራቸው በርካታ የሆነ ህዝቦች ከሚኖሩበት አካባቢ ተፈናቅለው በቀባድ ችግር ውስጥ እንደሚገኙ ሁላችንም የምንገነዘብ ይመስለኛል ስለሆነም ሁሉም የሀገራችን ህዝቦች በመረባረብ በየመጠለያውና በየአካባቢው ተጥለው ያሉትን በብዙ ችግርና ሰቆቃ ውስጥ እያለፉ ያሉትን ወገኖቻችንን በማሰብ ሰብአዊ ድጋፍ ለማድረግ የምቻለውን ሁሉ ህዝባችን በየአቅጣጫው እንዲያደርግ እንደገናም ደግሞ አቅሙንና ጉልበቱን በማሰባሰብ የሚቻለውን ሁሉ ማድረግ እንዲቻል መንግስቴም በበኩል ማድረግ የሚገባውን እንዲያደርግ ህዝባችንም በዚህ አቅጣጫ እንዲነሳሳ ጥሪ ለማድረግ እንወዳለን ኢትዮጵያ ወንጌላዊት ቤተ ክርስቲያን መካን ኢየሱስም የአደጋው ሰለባ የሆነችበት ሁኔታ ተፈጥሮ እንደነበር እናውቃለን በተለይም በኦሮሚያ ክልላዊ መንግስት በምስራቅ ወለጋ በሳሲጋ ወረዳ በጋሎ ቀበሌ በሚገኘው ሙለታ ጌላ በመባል በሚታወቀው ኢትዮጵያ ወንጌላዊት ቤተ ክርስቲያን መካን የሱስ ማይበረም መናን አማኞች ላይ በቅርቡ የደረሰው የጅምላ ጭፍጨፋ ሁልጊዜ እየታወሰ የሚኖር ይሆናል ይህንን ሁኔታ በሚመለከት ቤተ ክርስቲያን ሐዘኗን በይፋ ገልጻለች መሰል የሆኑ ድርጊቶች እንዳይከናወኑ ከመንግሥትና ከህዝብ ሰፊ ስራ መሰራት እንዳለበት ቤተ ክርስቲያን ያንም አሳስባለች አሁንም ቀጥላ ደግማ ለማስታወስ ትወዳለች በመጨረሻም ይህንን በዓል ስናከብር እግዚአብሔር በልጁ በኢየሱስ ክርስቶስ የገለጠልንን ታላቅ ፍቅሩንና በቸርነቱ እያደልንን ጸጋ እያሰብን እኛም ከእርሱ ከተቀበልነው በረከት ለሌሎች በቸርነት ማካፈል ክርስቲያናዊ ኃላፊነታችን መሆኑን መመናንን ሁሉን እንናስገነዝ ብንወዳለን በዚህ የበዓል ወቅትም ሆነ በሌሎች ጊዜያት ሁሉ ችግር የደረሰባቸውን ወገኖች በተለይም ተንከባካቢና አሳዳጊ የሌላቸውን ህፃናት አቅመ ደካሞችን አረጋውያንን እንዲሁም ህሙማንን በድህነት የማቅቁትን ሁሉ የሰብአዊ ድጋፍ የሚያስፈልጋቸውን በሚያስፈልጋቸው ልክ እንኳን ባይሆን በምንችለው ልክ ልናስብላቸውና ልንደርስላቸው እንደሚገባ በድጋሜ ጥሪያችንን ልናቀርብ እንወዳለን እግዚአብሔር አምላክ በዓሉን የሰላምና የደስታ በዓል ያድርግላችሁ አገራችንን በሰላም ይጠብቅ እግዚአብሔር ይባርካችሁ ይጠብቃችሁ እግዚአብሔር ፊቱን ያብራላችሁ ጸጋውን የሚስጣችሁ እግዚአብሔር ፊቱን ይመልስላችሁ በረከቱን ሰላሙንና ምህረቱን እለት እለት ያብዛላችሁ በአብ በወልድ በመንፈስ ቅዱስ አንድ አምላክ አሜን